ሞቶ አንድነቱን ሳይከፍለው በአንድ ሞለቀ ከሶስት አካላት ሲሰለስ ሲቀደስ የነበረ ያለና ለዘላለም የሚኖር በባህሪው ሞት መንግሥቱ ሽረት በዘመኑ አልፋት የሌለበት የንግሥታት ንጉሥ የጌቶች ጌታ ገናናው አምላካችን እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ተመራምሮ ሳያጠፋን ቸር መሐሪ ይቅር ባይ ስለሆነ በቸርነቱ በምሕረቱ በይቅርታው ጠብቆ በዚህ በቅዱስናው ስፍራ በምሕረቱ አደባባይ ላይ ስለሰበሰበን እንድናመልከው እንድናመሰግነው ቅዱስ ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የተመሰገነ ይሁን። እናታችን እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ምልዕተ ጸጋ ምልዕተ ክብር አቁራሪተ መዓት መዝገበ በረከት ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። የቅዱሳን መላእክት የነ ቅዱስ ገብርኤል የነ ቅዱስ ሩፋኤል ጥበቃቸው የቅዱሳን ጻድቃን ሰማዕታት በረከታቸው ረድኤታቸው ከሁላችን ጋር ይሁን። እንደ እግዚአብሔር አምላካችን መልካምና ቅዱስ ፈቃድ የምንማርበት የትምህርታችን ርዕስ አማን አማን እብለከ ዘኢተወልደ ዳግመ ኢይርእያ ለመንግሥተ እግዚአብሔር። እውነት እውነት እልሃለሁ ዳግመኛ ያልተወለደ ሰው የእግዚአብሔርን መንግሥት ለማየት አይችልም የሚል ነው። ዳግመኛ ያልተወለደ ሰው የእግዚአብሔርን መንግሥት ማየት አይችልም። እስቲ ሁላችሁም ኃይለ ቃሉ በልቦናችሁ እንዲሰርጽ ከእኔ ጋር ትላላችሁ። እውነት እውነት እልሃለሁ በሉ። እውነት እውነት እልሃለሁ ዳግመኛ ያልተወለደ ሰው የእግዚአብሔርን መንግሥት ሊያያት አይችልም። በዚህን ኃይለ ቃል እንማራለን። የምስጢር ባለቤት አምላካችን ምስጢሩን ጥበቡን ገልጾ እንዲያስተምረን እንዲመክረን የእሱ መልካም ፈቃዱ ይሆንልን። እንግዲህ የዛሬው ሰንበት ቅድም ክቡር መምህራችን እንደነገሩን ማን ይባላል? ማን ይባላል? ሁላችሁም ተናገሩ። ማን ይባላል? ኒቆዲሞስ ይባላል። ስንተኛው ሳምንት ላይ ደርሰናል? ሰባተኛው ላይ ደርሰናል። ስለዚህ ፋሲካ እየቀረበ ነው ማለት ነው። ሊፈሰክ ጾሙ እያለቀላችሁ ነው ወይንስ እያለቀባችሁ ነው? እያለቀብን። እግዚአብሔር አምላክ ይህን ጊዜ ስለሰጠን ስሙ የተመሰገነ ይሁን። እንግዲህ አምላካችን ክብር ይግባውና በሰላሳ ዘመኑ በእደ ዮሐንስ ወፈለገ ዮርዳኖስ ተጠምቆ የባህሪ ልጅነቱን ከአብ ከመንፈስ ቅዱስ ካስመሰከረ በኋላ የመልካም ነገር ሁሉ መጀመሪያ ጾም ናትና ገዳመ ቆሮንቶስ ገብቶ ከቆመ ሳይቀመጥ ከዘረጋ ሳያጥፍ 40 መዓልት 40 ሌሊት ጾሟል። ከሰው ተለይቶ ማለት ነው። ጾሙን ከፈጸመ በኋላ ምድረ እስራኤል ገብርቶ 3 ዓመት ከ3 ወር አስተምሯል። ብዙ ተአምራትን አድርጓል። ይህን ጾም እየጾምን ከጾሙ በኋላ የሰራቸውን ተአምራት ያስተማራቸውን ትምህርቶች ዋና ዋናዎቹን እናስባለን እንዘክራለን ማለት ነው። ስለዚህ የዛሬው ሰንበት ኒቆዲሞስ ይባላል። እስከ ቅዳሜ ያሉት ደግሞ የኒቆዲሞስ ሳምንት ይባላሉ ማለት ነው። ስለዚህ የትምህርታችን ርዕስ እውነት እውነት እልሃለሁ ዳግመኛ ያልተወለደ ሰው የእግዚአብሔር መንግሥት ሊያያት አይችልም ነው። ይህን ኃይለ ቃል የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ኃይለ ቃሉን የተናገረው ደግሞ ለኒቆዲሞስ ነው ማለት ነው። የትምህርቱ የሚይዘው የያዘው ምስጢረ ጥምቀትን ነው። ምን ነው አልኳችሁ? ምስጢረ ጥምቀትን ነው። ምስጢረ ጥምቀት ከአምስቱ አዕማደ ምስጢር በሶስተኛ ደረጃ ያለው ከሰባቱ ምስጢራተ ቤተ ክርስቲያን ደግሞ በመጀመሪያ ደረጃ ያለው ነው ማለት ነው። አምስቱ አዕማደ ምስጢር ያው ምስጢረ ስላሴ፣ ምስጢረ ስጋዌ ብለን ሶስተኛ ምስጢረ ጥምቀት፣ አራተኛ ምስጢረ ቁርባን፣ አምስተኛ ምስጢረ ትንሣኤ ሙታን። ሰባቱ ምስጢራተ ቤተ ክርስቲያን የሚባሉ ደግሞ አሉ። እኛ ሁላችንም የእግዚአብሔር ልጆች
ለድነታችን ለዘላለም ህይወት የምንፈጽማቸው ወመጀመሪያ ደረጃ የምስጢራት ሁሉ በር የድነት ሁሉ በር የሆነው ወደ ሌሎቹ ምስጢራት የምንገባበት የመጀመሪያው ምስጢረ ጥምቀት ነው ማለት ነው። ሁለተኛ ምስጢረ ሜሮን ነው። ሶስተኛው ምስጢረ ቁርባን ነው። አራተኛው ምስጢረ ክህነት ነው። አምስተኛው ምስጢረ ተክሊል ነው። ስድስተኛው ምስጢረ ንስሐ ነው። ሰባተኛው ምስጢረ ቀንዲል ነው ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ ከአምስቱ አዕማደ ምስጢር ሶስተኛ ደረጃ ያለውን ከሰባቱ ምስጢራተ ቤተ ክርስቲያን በመጀመሪያ ያለውን ምስጢረ ጥምቀትን አስተምሮታል ማለት ነው። ስለዚህ ይህንን ነው የምናየው። እግዚአብሔር ከሁላችን ጋር ይሁን። ኃይለ ቃሉን የምናገኘው በቅዱስ ዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ነው። ከቁጥር 1 ጀምረን ስናነብ ቅድም ቀደም ብላችሁ የመጣችሁ በቅዳሴው መሃል የቀደሱት ካህን አነበውልናል። ዮሐንስ ወንጌል ምዕራፍ 3 ቁጥር 1 እስከ 12 ያለው ነው የተነበበው። ይህን ነው አጠር አድርገን የምናየው። ዋሎ አዶ በሲ ፈሪሳውያን ዘስሙ ኒቆዲሞስ መልአኮሙ ለአይሁድ ይላል። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የተባለ አንድ ሰው ነበረ ይላል። እየሰማችሁ ነው? ከማን ወገን? ከፈሪሳውያን ወገን የሆነ የአይሁድ አለቃ የሆነ ስሙ ኒቆዲሞስ የተባለ አንድ ሰው ነበር ይላል። ይህ ከፈሪሳውያን ወገን ነው። ክርስቶስ በምድር ላይ በተገለጠ ጊዜ ከአይሁድ ወገን ሁለት አይነት በሁለት የተከፈሉ ነበሩ። ግማሾቹ ሰዱቃውያን ይባላሉ፣ ግማሾቹ ደግሞ ፈሪሳውያን ይባላሉ። ሰዱቃውያን መልአክ መንፈስ ቅዱስ ትንሣኤ ሙታን የለም፣ ሰው ፈርሶ በስሶ ይቀራል የሚሉ የተሳሳቱ ናቸው። ፈሪሳውያን ደግሞ ትንሣኤ ሙታን እንዳለ ያምናሉ፣ መልአክ መንፈስ ቅዱስ እንዳለ፣ የዘላለም ሕይወት እንዳለ ያምናሉ። እምነታቸው ግን ችግር ነበረበት። እግዚአብሔር እምነታችን ፍጹም ያደርግልን። ሰው ከተነሳ በኋላ እንደገና ሚስት አግብቶ ልጆች ወልዶ ቤት ንብረት ይዞ ይኖራል የሚል አመለካከት ነበራቸው። ኒቆዲሞስ ከነዚህ ወገን ነው ማለት ነው። የአይሁድ አለቃ ነው፣ ከፈሪሳውያን ወገን ነው። የአይሁድ አለቃ አለቅነቱ በሶስት ወገን ነው። በመጀመሪያ በትምህርት አለቃ ነው። ገማልያል ከተባለው ከኦሪታዊ መምህር ኦሪትን ጠንቅቆ የተማረ ነው። ኒቆዲሞስ የተማረ ሰው ሲሾ የተማረ ሰው ስልጣን ሲይዝ ደስ ይላል አይደል? የተማረ ሰው የጥበብ መጀመሪያ ማንን መፍራት ነው? እግዚአብሔርን መፍራት ነው። የተማረ ሰው ሰውን አይበድልም፣ ሰውን አያሳዝንም፣ ሰውን አያስቀይምም። እኔ ብቻ ይላኝ፣ እኔ ብቻ ይመቸኝ፣ እኔ ብቻ ለጥገብ አይልም። የተማረ ሰው እግዚአብሔርን ያውቃል። ማንን ያውቃል? እግዚአብሔርን ስለሚያውቅ ክፉ ነገር አያደርግም። አሁን ምድራችን አኬልዳማ የሆነችው እኮ ፈሪሃ እግዚአብሔር ስለጠፋ ነው። ቀድሞ ነገሥታቱ የሚማሩት ቤተ ክርስቲያን ነበረ። ግብረ ገብ የተባለውን አሰርቱ ትእዛዛት አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ የባልንጀራህን ንብረት አትመኝ፣ ባልንጀራህን እንደ ራስህ አድርገው ውደድ፣ በአንተ ላይ ሊደረግብህ የማትፈልገውን በሌላው ላይ አታድርግ የሚለውን ነበር እየተማሩ በገዳም ያደጉት። ስለዚህ ሰውን አላሳዘኑም፣ ሰውን አላስቀየሙም። ሰው በእግዚአብሔር አርአያና ምሳል የተፈጠረ ክቡር ስለሆነ ሰውን በሚገባው ይመሩ ነበር። ዛሬ ግን የእግዚአብሔር ልጆች ግብረ ገብ ትምህርት ፈሪሃ እግዚአብሔር ትውልዱ አይማር። ስለዚህ ትውልዱ አመፀኛ ሆነ ማለት። ስለዚህ ልጆቻችሁን በቤተ ክርስቲያን አሳድጉ፣ ፈሪሃ እግዚአብሔርን እየተማሩ ጥበብ ስጋዊ ጥበብ መንፈሳዊ እየተማሩ በቤተ ክርስቲያን ይደጉ። በቤተ ክርስቲያን ካደጉ እግዚአብሔርን ይፈራሉ። ሕጉን ትእዛዙን እየተማሩ ስለሚያድጉ እግዚአብሔር ይፈርድብኛል፣ በሰው ላይ አልፈርድም፣ እግዚአብሔር ገሃነመ እሳት ያወርደኛል፣ ሰውን አላስቀይምም፣ ሰውን አልበድልም ይላሉ ማለት ነው። ስለዚህ ኒቆዲሞስ የተማረ ነው፣ ኦሪትን ጠንቅቆ የተማረ ነው። ስለዚህ
በትምህርት አለቃቸው፣ ሁለተኛ በሀብት የፈሪሳውያን በጣም የሀብታም ቡድን ስለነበረ ሀብታም ነው፣ በሀብትም ከሁሉም በላይ ነው፣ ሶስተኛ በሹመት ማለት ነው። ስለዚህ ኒቆዲሞስ ወደ ጌታችን ወደ ኢየሱስ ክርስቶስ መጥቶ እንዲህ አለው። አስቀድሞ በሌሊት ይላል በውቱ መጽአ አበግዕዝ ኢየሱስ ቀድሞ ሌሊተ፣ እሱ አስቀድሞ በሌሊት ወደ ጌታችን ወደ ኢየሱስ ክርስቶስ መጣ ይላል። የመጣው በሌሊት ነው። አስቀድሞ በሌሊት ወደ ኢየሱስ ክርስቶስ መጣ ይላል። ኋላ ለግንዘት አምላካችን መድኃኒታችን ኢየሱስ ክርስቶስን ከዮሴፍ ጋር በንጹህ በብታ አገንዘው ያማረ የጣፈጠ ሽቱ እየቀቡ ቅዱስ እግዚአብሔር ቅዱስ አያ ቅዱስ ያው ዘይመውት እያሉ የገነዙት ዮሴፍና ኒቆዲሞስ ኋላ መጥቷል። አስቀድሞ ግን ለትምህርት መጣ። በሌሊት ነው የመጣው፣ በጨለማ ነው የመጣው። በጨለማ የመጣው በሌሊት የመጣው ውዳሴ ከንቱ ፈልጎ ነው። እስከ ዛሬ ትምህርት አልጨረሰም ኖሯል። ሳይማር ነው እንዲህ የተሾመ፣ በእኛ ላይ የተሾመ ከዚህ ብላቴና ሊማር ሄደው እንዳይሉ በሌሊት መጣ ይላል። ሁለተኛው ግን አይሁድን ስለፈራ ነው። እግዚአብሔር ልጁ ዘአምነ በክርስቶስ ይሰደድ ምኩራብ፣ በክርስቶስ ያመነ ከምኩራብ ይባረር ይሰደ ከምኩራብ ይባረር ነበርና አስቀድሞ በሌሊት ወደ ኢየሱስ ክርስቶስ መጣ ይላል። ነገር ግን ሰውን የፈራው እስካሁን ገና ትምህርት አልጨረሰም ይሉኛል ብሎ ውዳሴ ከንቱ የፈለገው በክርስቶስ ያመነ ይባረራል የሚለውን አዋጅ የፈራው ገና ፍጹም ስላልሆነ ነው። ፍጹም በሆነ ሰዓትና በቀራኔው አደባባይ ላይ እኮ ተገኘ። ወነግ ስማከ በቅድመ ነገሥት ወይትአፈ አምላክነትን ምስክርነትን በነገሥታቱ ፊት እመሰክራለሁ አላፍርም። በሃይማኖት ፍጹም የሆነ ሰው በመንፈስ ቅዱስ የጸና የበረታ ሰው አይፈራም። የእግዚአብሔር ልጆች ሥጋችሁን የሚገሏችሁን ነፍሳችሁን መግደል የማይቻላቸው ምን አትበሉ አትፍሩ። ስለዚህ ኒቆዲሞስ ስለፈራ ነው የእግዚአብሔር ልጆች። ስለዚህ እኛ በክርስትናችን ልናፈራ ይገባ፣ ልንፈራ ይገባ። ለጣዖት ስገዱ፣ ማኅተማችሁን በጥሱ፣ ክርስቶስን ካዱ የሚለን ቢመጣ አንገታችን ለስለ ሰውነታችን ለእሳት እንሰጣለን እንጂ ሕይወታችን ክርስቶስን አንክደው። እግዚአብሔር እስከ መጨረሻው በሃይማኖታችን ያጽናል። ኮንም ሀይም እስከ ለሞት ወበካ አክሊለ ሕይወት፣ እስከ ሞት ድረስ የታመንክ የሕይወትንም አክሊል እሰጥሃለሁ አለ። እስከ ሞት ድረስ እንድንታመን ሳናፍር ሳንፈራ አምላካችንን አምላክነቱ ፈጣሪነቱ እንድንመሰክር እግዚአብሔር ፍጹም እምነት ለሁላችን የሚያድልን። ለዚህ በሌሊት ወደ ኢየሱስ ክርስቶስ መጥቶ ምን አለው? መአምር ከመማበ እግዚአብሔር መጽሐከ ከመትኩን መምህረ እስመ አልቦ ዘየክል ይግበር ተአምረ ዘአንተ ትገብር። መምህር ሆይ ልታስተምር ከእግዚአብሔር ዘንድ እንደመጣ እናውቃለን። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገ ነው፣ ይህን ተአምር ሊያደርግ የሚችል የለምና ከእግዚአብሔር ተልከ ልታስተምር እንደመጣ እናውቃለን። አንተ የምታደርገውን ይህን ተአምር እግዚአብሔር ከእርሱ ጋር ከሆነ በቀል ሊያደርገው የሚችል የለም። ስለዚህ ከእግዚአብሔር አካል ዘማካ ባሕርይ ዘእምባሕርይ ተወልደ ልታስተምር እንደመጣ እናምናለን እናውቃለን። አንተ የምታደርገውን ይህን ተአምር እግዚአብሔር አብ ባሕርይ ካለ ከአንተ በቀር ሊያደርገው የሚችል አንዳችን እንኳ የለም። አንተ ከእግዚአብሔር አካል ዘማካ ባሕርይ ዘእምባሕርይ ተወልደ የመጣ እውነተኛ አምላክ እውነተኛ መምህር ነህ ብሎ መሰከረ ኒቆዲሞስ ይላል። ተአምራቱን ስላየ አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ጊዜ እንደዚህ አለው፣ እውነት እውነት እልሃለሁ አለው፣ ዳግመኛ ያልተወለደ ሰው የእግዚአብሔር መንግሥት ለማየት አይችልም። ዳግመኛ ያልተወለደ ሰው የእግዚአብሔርን መንግሥት ለማየት አይችልም። ኒቆዲሞስ ነገሩ ረቀቀበት፣ ትምህርቱ ረቀቀበት። እፎ ይክል ሰብ ዳግመ ተወልዶ እምድኅረ ልቀ ይክልኑ በዊአሁ ሰከርሰም ወይትወለድ ዳግመ። ሰው ከሸመገለ በኋላ ዳግመኛ መወለድ እንደምን ይችላል?
ዳግመኛ ይወለድ ዘንድ ወደ እናቱ ማኅፀን ተመልሶ መግባት ይችላልን? አለው ይላል። ሰው ከሸመገለ ካረጀ በኋላ ዳግመኛ ሊወለድ እንዴት ይችላል? ዳግመኛ ይወለድ ዘንድ ወደ እናቱ ማኅፀን ተመልሶ ገብቶ ይወለድ ዘንድ ይችላልን? አለው ይላል። ይህ ዳግመኛ ያልተወለደ ሰው የእግዚአብሔር መንግሥት ሊወርስ አይችልም፣ የእግዚአብሔር መንግሥት ለማየት አይችልም ያለው ትምህርቱ ስለረቀቀበት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ምን አለው? እውነት እውነት እልሃለሁ አለው ዳግመኛ ያልተወለደ ሰው ልደቱን ነግሮት መወለጃውን አልነገረውም ነበርና ዳግመኛ የሚወለደው ሰው ዳግመኛ የሚወለደው ከምን እንደሆነ ነገረው። አማን አማን እብለከ ዘይተወልደ ዳግመ እማሕየወ መንፈስ ቅዱስ ኢይክልእ ውእቱ ውስተ መንግሥተ እግዚአብሔር። እውነት እውነት እልሃለሁ ዳግመኛ ያልተወለደ ሰው የእግዚአብሔርን መንግሥት ሊወርስ አይችልም፣ ወደ እግዚአብሔር መንግሥት ሊገባ አይችልም። ዳግመኛ ከውሃና ከመንፈስ ቅዱስ ያልተወለደ ሰው ወደ እግዚአብሔር መንግሥት ሊገባ አይችልም ማለት ዳግመኛ ከውሃና ከመንፈስ ቅዱስ ያልተወለደ ሰው ወደ እግዚአብሔር መንግሥት ሊገባ አይችልም ማለት። ስለዚህ ዳግመኛ የምንወለደው ከአብራ ከመንፈስ ቅዱስ ከማይገቦ ከአብራ ከመንፈስ ቅዱስ ከማይጸነ ዮርዳኖስ ነው ማለት ነው። ከውሃና ከመንፈስ ቅዱስ ማለት ከእናትና ከአባቶቻችን ተወልደናል። ሁለተኛ የምንወለደው ደግሞ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ ከአብራ ከመንፈስ ቅዱስ ነው ማለት ነው። ይህ ጥምቀት ነው ማለት ነው። አባቶቻችን ካህናት ስርዓቱን አድርሰው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ውሃውን ሲባርኩት ውሃው ተለውጦ ማየ ገቦ ይሆናል። የተጠመቅነው ዳግመኛ የተወለድነው የሥላሴ ልጅነትን ያገኘነው ዳግመኛ ከማይጠፋ ዘር የተወለድነው ከማየገቦ ነው። ማየገቦ ሲበሉ ማየገቦ ማየገቦ ማለት አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በተሰቀለ ጊዜ በመስቀል ላይ ሳለ በዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ አንድ ሐራዊ ለንጊኖስ የተባለ በጦር ቀኝ ጎኑን ወጋው ይላል። ቅድስት ነፍሱን በፈቃዱ ከቅድስት ሥጋው ከለየ በኋላ በጦር ሲወጋው ከጎኑ ከአምላካችን ጎን እንደ ለፊደል ሆኖ ትኩስ ውሃና ትኩስ ደም ሆኖ ወረደ ይላል። ስለዚህ ካህናቱ ሲባርኩት ውሃው ተለውጦ ማየ ገቦ ይሆናል። ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ቀኝ ጎን የፈሰሰው ውሃ ማለት ከእሱ ነው የተወለድነው። ከእሱ ተወልደን ዳግመኛ ልጅነትን አግኝተናል ማለት ነው። የእግዚአብሔር ልጆች ሆነናል። የእግዚአብሔር ልጆች ስለሆን የእግዚአብሔርን መንግሥት ማየት፣ የእግዚአብሔርን መንግሥት መውረስ፣ ወደ እግዚአብሔር መንግሥት መግባት እንችላለን። እግዚአብሔር ሁላችን መጨረሻችን ያሳምርልን። በቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ጀምሮ አምላካችን ወደ ወገኖቹ መጣ፣ ለወገኖቹ ግን አልተቀበሉት። ለተቀበሉት ሁሉ በስሙ ላመኑት ግን የእግዚአብሔር